kenna oomisha baaqelaa kanaan aanaa potenshaala qabu haa ta'u akkaataa siraa barbaadame saniin oomisha argachuu hin dandeenye jechuudha. Kun sababa garaa garaa irraa kan ka'e jechuudha. Tokko filannoo maasaa irraa kan ka'e qonnaan bulaan akka midhaan birootti xiyyeeffannaa gahaa kennu sanitti midhaan kanarratti waan xiyyeeffannaan kennineef oomisha silaa barbaachisu san argachuu hin dandeenye jechuudha. Gama biraatiin sanyii filatamaatiin wal qabatee sanyiin filatamaa gama mootummaatiin dhiyaataan turre jechuudha. Qonnaan bulaan sanyii markaa qabu soree isa san facaasaa ture. Sanyiin kun ammoo dhibee dandamachuu irratti oomisha gahaa kennuu irratti hanqina qaba waan tureef sababa kanaaf oomisha akkaataa silaa barbaadamu sanittiin arganne jechuudha. Afrika Rising Project ላለፉት 8 ዓመታት የተለያዩ ስራዎችን እየሰራ ቆይቷል። በዚህ ውስጥ በተለይ በባሌና ባርሲ አካባቢ የሚታየው የሞኖክሮፒንግን ችግር ለመፍታት እንዲቻል ወይም ደግሞ የተለያየ የሰብል ስብጥር እንዲኖር ለማድረግ ሰፊ ስራዎችን ስንሰራ ቆይተናል። ይሄ ከአመት እስከ አመት ተመሳሳይ ክሮፖችን መዝራት እንደ ስንዴ እንደ ገብስ ያሉትን መዝራት የራሱ የሆነ አሉታዊ ችግሮች አሉት። እነዚህ ችግሮች በሰፊው የሚታየው በአረም መስፋፋት እንደገና ደግሞ የተለያዩ በሽታዎች የጸረ ተባይ መድኃኒቶችን እየተቋቋሙ በመምጣት ምርትና ምርታማነትን ከጊዜ ወደ ጊዜ እየቀነሰ የመጣበትን ሁኔታ ተመልክተናል። ይሄን ችግር ከግምት ውስጥ በማስገባት አፍሪካ ራይዚንግ ፕሮጀክት በጥራጥሬ እህሎች የተለያዩ አዳዲስ ዝርያዎችን ከተለያዩ ምርምር ማዕከላት ሲወጡ እያመጣ በአፍሪካ ራይዚንግ ሳይት በተመረጡ አርሶ አደሮች ማሳ ላይ በአሳታፊ ዝርያ መረጣ በማየትና በማስመረጥ በሽታ ሊቋቋሙ ከፍተኛ ምርት ሊሰጡ የሚችሉትን እያስመረጠ በማህበረሰብ አቀፍ የዘር ብዜት ሜቶድ ወይም ደግሞ አፕሮች ዘር እየተባዛ ለተለያዩ አርሶ አደሮች እንዲደርስ በማድረግ ሲሰራ ቆይቷል። ረኩሌኒ በቅላን ወልፈካቶ ወን ንቁና ምረኮን ቶኮ ዲየሲንሰኝ ንቁናማ ሰኝ ንፈጫም ንቀራ ከመታየ አማበራናት ሰኝ ፎይ ያርገነ ይራ ለማፋ ሞቶ ሀልቅ ሊንሳ ኩንሌ ዲባንቀባ ዲቪ አዳዳቲፍ ከነመሳት ልጅ ወርባዴቲ ሰደፋነ ሞቱ ገባድ አከነ ደለገኒ ኢትፋጀኒ ገባን ጋህዮን አርገሚን ሚዳ ቀባ ከኒ ሰዲን ድትረኮ ጅሬዴ ካሱ ወርባት ሰኚ ከና እዶን ያርገነ ፕሮጀክቲ አፍሪካ ራይዚንግ ክራ አርገነ አጭራ አርገነ ትኒን ዮ ጀኑ ሰኚ ከና ዱራን አርግኔልም በግኑ ፍደኒ ትኒን ክላስተራን ቅንዶማ ጀጠኔ ትኒን ክላስተራን ቅንዶምኔ ፈጫብኔ እማ ባቅል ዮ ፈጫኤት እንደብስኔ መርሳ ተአኑት ቀመዲት ደብስኑ ዋግኒ ህንረታ ጣውን ሌሞ ሲራ ሚል ሳዮ ጅጅረሜ ቀመዲት ተቸው ደቤ ኦሚኒ ሳ በከጣው ሰኒስ ቡኤት አልቡኒ ሲራ አርገሙሱኒ ዋግ ሲርሴት ጣው ሲርሴት ኦሚሸ ጋህ ኑፍኬነ ቀመዲት ተቸው ጅጅረሜ ሆጂ ሚሶ መጤዲ ከነከሰት ተኮፈረት ይረኮልን ሀንቀነ ሰኚ ፍለተማ በርባደሙ ዲያቹ ደቡን አከረኮቲት ከላለሙዳ እኒ ለመፋ ዲኤስሲ ሰኚ ቆፍጭናት ቆርሰነ ሶልቀበቴ አከረኮቲት አና ከኛ ከሰት ሙልጣ አንዋማ ሰርካ ከነራ ወነኑ እኑ ሃላ ገባም ጄሶዳ ሃላ ገባም ጄሶ ይሮጅን ያልቀመ መጥ ዳበን ኩኒ ጋፋ ባቅላ ከነኑ ላቱ ቆናም ቡላን ኩኒ ሰኚ ፍለተማ ከነ ዲኤስሲ ከወልጅ ጂሩ ፈቻለ ቆናም ቡላን ዴቤ አከወል ራቢቱ ፊ እኒ ለመፋን ሞትዩ ዳብሌ ዩኒየኒ ወን አዳዳ ናኖ ከነጅረኒ ሳወሊ ወሊ ገልቴ መለተሲኒ አከሳን ቢታንኮቹ ዳቻለ አፍሪካ ራይዚንግ አና ከኛ ከሰ ቶጂ ጉዳ ደለጋ ጅራ ከነ ከይሳ ሰኚ ፍለተማ ሀልቅ ለይሳ አና ከኛ ተፍተው ደንደው ቁረኖ ቆና አዳዳራ የሮ አዳዳ ኑፍ ዲኤስኤ ማሲ ቆናም ቡላ ረት ያሊ ወን አዳዳ ሰኚ ባይሱ አዳዳ ንወሊ ቢፈቅ እንደምን ቀቡን ሆጅቻ ጅረጅቹዳ እንግዲህ ወደፊት እነዚህን ቴክኖሎጂዎች ለማስፋፋት ከተለያዩ የአርሶ አደር አደረጃጀቶች ከዩኒየን ከኮኦፕሬቲቭዎች ጋር እንደገና ደግሞ ከወረዳና ከዞን ግብርና ጋር በመተባበር እነዚህ የተዋዙ ቴክኖሎጂዎች ወደ ሰፊ አርሶ አደር እንዲደርሱ ወደፊት የኛንም ሪስፖንሲቢሊቲ ለነሱ በመስጠት እነሱ ወስደው ፕሮጀክቱ ቢኖርም ባይኖርም ወደፊት ያስኬዱታል ብለን እናምናለን ማለት ነው። ባቀላ ሃዶ ፕሮጀክቲ አፍሪካ ራይዚንግን ሀገር አንወሊን ሆጀቴቶ ሀርከረቲን ውፍዲ ሴከን ወልዳሌ ሆጂ ገምታ ቀምነዋን ታቴፍ ሀለ ትፉፊን ሰቀቡን ኦጉማ ቀሙን ዴገሬን ትፉፉ ጠፍ ቆጲ ቀምነ ይቻላል።